ሰላም ሰላም ጤና ይስጥልን የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን እግዚአብሔር ይመስገን። በእያላችሁበት ሰላም ፍቅር ለእናንተ ለቤተሰቦቻችን እንዲሆንላችሁ እንመኛለን። ዛሬ ይዤላችሁ የቀረብኩት ወንድ ልጅ እጅግ በጣም የምትወደው የምታፈቅረው ሴት ወይም ደግሞ ሚስት ያለችው ለምንድን ነው ወደ ሌላ ሴት የሚመለከተው ወይም ደግሞ ከሌላ ሴት ጋር የሚወሰልተው? ለምን ከሌላ ሴት ጋር ይተኛል የሚለውን ሚገራርሙ ምክንያቶች ነግራችኋለሁ። በእነዚህ ላይ እናንተ አጋጥሟችሁም ከሆነ ወይም ደግሞ ምክንያቶቹ ካሳመኗችሁ ወይም ደግሞ ካላሳመኗችሁ ከስር ጻፉልን። እንግዲህ የመጀመሪያውን ምክንያት ልንገራችሁ። በርግጥ ወንድ ልጅ ይሄን ነገር ሲያረግ መጨረሻው ነገር መፋታት፣ መለያየት ወይም ደግሞ ከማህበረሰቡ ከጓደኞቹ ካንቺ ቤተሰቦች ከሱ ቤተሰቦች ክብር ማጣትም እንደሆነ ያወቀ በእነዚህ ምክንያቶች ወደ ሌላ ሴት ይሄዳል ማለት ነው። የመጀመሪያው ቀደም ብዬ እንደነገርኳችሁ የውስጥ ስሜት እርካታ ማጣት ነው። እርካታ ስላችሁ የወሲብ ስሜት እርካታ ማጣት ማለት አይደለም። የውስጥ ስሜት ኢሞሽናል የምንለው ማለት ነው። በአንድ ጊዜ በተደረገ ጥናት ማለትም በ200 አካባቢ በወሰለት ወንዶች ላይ በተደረገ ጥናት 48% የሚሆኑት ግማሽ አካባቢ ማለት ነው ወደ ሌላ ሴት ይሄዱት እርካታ በማጣት ነው ይላሉ። የእርካታ ማጣት ስንል በርግጥ ይሄ የወሲብ እርካታ ማለት ሳይሆን ወንድ ልጅ አብረው ካለችው ሴት ጋር አብሮ በፍቅር ሲያሳልፍ ወይም በትዳር ውስጥ ሲያሳልፍ የጀግና አይነት ስሜት እንዲሰማው ይፈልጋል። አንተ ነህ ወንድ፣ አንተ ምርጥ ነህ፣ ከሌሎች ወንድ የተለየህ ነህ፣ የበላይ ነህ የሚለውን ስሜት እንድታንጸባርቅለትና በእንደዚህ አይነት ስሜት ውስጥ መኖር ይፈልጋልና አብዛኛውን ጊዜ ወንዶች በተለይ ከሴቶች ጋር በሚተኙበት ጊዜ ይሄንን ነገር ለማረጋገጥ ከተባለው ወይም ከተፈቀደው የወሲብ ግንኙነት ውጪ ላቅ ብለው ኃይል የተሞላበትና የተለየ አይነት የወሲብ አይነት አደራረጎችን ማድረግ ይፈልጋል። ይሄም ወንድነቱን ለማረጋገጥ መሆኑን እንመለከታለን። የሚገርማችሁ ነገር 8% የሚሆኑ ብቻ ናቸው ዝም ብሎ የወሲብ እርካታ የፍቅር ግንኙነት ሳይፈልጉ የወሲብ እርካታ ብቻ ለማግኘት የሚሄዱት። ሚስታቸውን ይወዳሉ፣ ፍቅረኛቸውን በጣም ያፈቅራሉ፣ ነገር ግን ከሷ የወሲብ እርካታ በማጣታቸው ይሄዳሉ። ሁለተኛው ምክንያት ልዩነት ነው። የሚገርመው ብዙ ወንዶች አዲስ ሴት በተዋወቁ ቁጥር ወይም ደግሞ አዲስ ሴት ባዩ ቁጥር ያቺ ሴት የተለየ ነገር ያላት አድርጎ ሊስል ይችላል። ብዙ ወንዶችም እንደዛ ያስባሉ ብዬ አስባለሁ። አንድ ጽሑፍ ላይ አልማዝም አልማዝ ነች የሚል ነገር አንብቤያለሁ። ማለት አንዲት ሴት ጋር ያለው ነገር ሌላም ሴት ጋር አለ ብዬ መገመት እችላለሁ። ነገር ግን አንድ ወንድ ምናልባት የአንዲት ሴት ዳሌዋ የሚያምር ከሆነ፣ እግሯ የሚያምር ከሆነ፣ ፊቷ የተለየ ነገሯ የሚያምር ከሆነ፣ በእርግጥ ሁሉም ሴቶች አንድ አይነት የሆነ ውበት የላቸውም። አንዷ ጋር የሚያምር ሌላው ጋር ላያምር ይችላል። አንዲቱ ጋር ያመረ ደግሞ ሌሎች ጋር ደግሞ በዛው መጠን ላይሆን ይችላል። ስለዚህ ሴት በቀየረ ቁጥር አዲስ ነገር የሚያገኝ ይመስለዋል። በዚህ ምክንያት ይሰርቃል ወይም ወደ ሌላ ሴት ይሄዳል ማለት ነው። አንቺን ጠልቶሽ ወይም አንቺ ሳያፈቅርሽ ቀርቶ አይደለም። ነገር ግን አብዛኛው የወሰለቱ ወንዶች ሲጠየቁ ወደ 90% የሚሆኑት ወደ ሌላ ሴት መሄዳቸው ወይም ከሌላ ሴት ጋር ግንኙነት መፍጠራቸው ትክክል አይደለም ብለው ያምናሉ። 66% የሚሆኑት ደግሞ ይጸጸታሉ ከሌላ ሴት ጋር በመተኛታቸው። ምን አግኝቼ ይሆን ብለው ደግሞ ያስባሉ። ማለት ከዛ ሴት ጋር ከተኙ በኋላ ምንም የተለየ ነገር በሰውነታቸው ላይ በቁመታቸው ላይ አንዲት ኢንች እንኳን መጨመር ሲያቀታቸው የዛኔ ይጸጸታሉ ማለት ነው። እዚህ ጥናት ላይ የሚናገረው ነገር ሴቶች ወደ ሌላ ወንድ ጋር ሄደው ከተኙ በኋላ 10% ብቻ ናቸው የሚጸጸቱት ይላል። ሴቶች በእርግጥ አይሄዱም፣ ከሄዱ በኋላ ግን የሚጸጸቱት በጣም ጥቂቶች መሆናቸው ነው ጥናቱ ያመለከተው ማለት ነው። ሶስተኛ ምክንያት ወሲብ በተመለከተ ነው። አንዳንድ ወንድ በጣም ስሜታም ነው ወይም ደግሞ በተለምዶ ለቃሉ ይቅርታው ወልፋም የምንላቸው ሴሰኛ የሚባሉ ወንዶች አሉ። በዚህ ምክንያት እሷ ደግሞ በዛው መጠን ያን ያህል ወሲብ ማድረግ ላይ መቻት ትችላለች፣ ልትፈልግ ትችላለች፣ ላይ መቻት ይችላል። እሱ በየቀኑ 3-4 ሊፈልግ ይችላል፣ 2 እሷ ደግሞ በሳምንት በወር ሲመቻት፣ ምናልባት አሪፍ ምግብ ከበላች በኋላ በጣም አሪፍ ፍቅር ከሰጣት በኋላ ማድረግ ልትፈልግ ትችላለች። ነገር ግን እሱ በየቀኑ ያንን ጠዋት ማታ ሊፈልግ ይችላል። በዚህ ምክንያት አለመመጣጠን ሲኖር እሷም ደግሞ እምቢ ስትለው ወደ ሌላ ሴት ይሄዳል ማለት ነው። አራተኛ ምክንያት ያንቺና የእሱ ግንኙነት እጅግ በጣም መጥፎ ከሆነ በትዳራችሁ ውስጥ ጭቅጭቅ ካለ፣ መጣላት፣ በፍቅራችሁ ውስጥ መነታረክ ካለ፣ አለመተማመን ካለ ወደ ሌላ ሴት ይሄዳል።
ይሄድ የሚሄድበት ምክንያት ደግሞ ያቺን ሴት አፍቅሯት በጣም ወዷት ነው ለማለት ይቸግራል። ነገር ግን ካንቺ ጋር እጅግ በጣም መጨቃጨቅና ጭንቀት የተሞላበት ግንኙነት ካለው ለጊዜያዊ ደስታም ቢሆን ከሌላ ሴት ጋር ማሳለፍ ይፈልጋል፣ ተንፈስ ማለፍ ይፈልጋል፣ ይሄዳል ማለት ነው። ነገር ግን እዛ ሴት ጋር አይቆይም፣ ለጊዜው እሷን መጠቀሚያ ነው የሚያረጋት። አምስተኛ በቀል ነው። ይሄ በጣም አደገኛ ነገር ነው። ብዙ ጊዜ እህቶች ማያደርጉትም፣ ነገር ግን አንዲት ሴት ከሌላ ወንድ ጋር ከተገኘች ወይም ያ ባሏ ወይም ፍቅረኛዋ ከሌላ ወንድ ጋር ካያት፣ የሚገርምሽ ነገር ለልጆቹ ሲል ወይም ደግሞ ላላችሁ ፍቅር ብሎ ይቅርታ ሊያደርግልሽ ይችላል እንጂ አይረሳውም፣ እስከ እድሜ ልኩን ማለት ነው። በዚህም ምክንያት የበታችነት ስሜት ስለሚሰማው ከኔ ምን ብታጣ ነው ወይም የሚጎልባት ነው ወደ ሌላ ወንድ ሄደችው ብሎ ስለሚያስብ ሊያደርግ ይችላል፣ ወይም ብድር ለመመለስ ይፈልጋል ማለት ነው። ይቅርታ ማድረግ ሊያቅተው ይችላል። ስለዚህ የሚተችሽና ከልቡ ይቅርታ ማድረግን ካቃተው፣ በተደጋጋሚ የሚወቅስሽ ከሆነ ከዛ ስሜት ውስጥ ለመውጣት ወደ ሌላ ሴት ይሄዳል ማለት ነው። ስድስተኛ ምክንያት አልኮል ነው። አልኮል የሚገርማችሁ ነገር ሰዎች ፍራቻቸውን ጭንቀታቸውን ለመርሳት ነው የሚጠጡት። በዛም ያጋጣሚ ከሆነች ሴት ጋር ሊጫወቱ ሊያወሩ ይችላሉ፣ አብረው ሊጎነጭ ይችላሉ። ነገር ግን በአልኮል ስሜት ውስጥ ስንሆን ወደ ወሲብ ውስጥ የመግባታችን እድል ከፍተኛ በሚሆንበት ጊዜ እንፈጽመዋለን። ከዛ በኋላ ጠዋት ሲነሳ ግን የሚጸጸትበት ነገር ይሆናል ማለት ነው። ሰባተኛ ምክንያት የሚሄድበት ምክንያት የምትፈልጊውን ወይም ደግሞ የሚገባሽን ፍቅር መስጠት ሲያቅተው፣ ቃል የገባልሽ ነገር አለ፣ ብዙ ነገር ለአንቺ ሊያደርግልሽ፣ እንደሚወድሽ፣ እንደሚያፈቅርሽ፣ እንደሚያገለግልሽ መጀመሪያ ላይ አንቺን ሲተዋወቅ ወይም አንቺን የእሱ ለማድረግ ሲጥር እነዚህ ነገሮች ነገሮች ሊሆን ይችላል። ዛሬ ላይ ግን እነዛን ማድረግ ሲያቅተው ወደ ሌላ ሴት ይሄዳል ማለት ነው፣ ለመደበቂያነት። አንዳንዴ ደግሞ ሊያገባሽም ላይፈልግ ይችላል፣ ልጅ መወልዶም ከአንቺ ጋር በስርዓት መኖር ላይፈልግ ይችላል። በዚህ ምክንያት ወደ ሌላ ሴት ይሄዳል ማለት ነው። ስምንተኛ ምክንያት ከሌላ ፍቅር ይዞታል ማለት ነው። ከሌላ ጋር የሚሞዳሙድ ከሆነ የሚጀናጀን ከሆነ ለጊዜውም ቢሆን ፍቅር ከሌላ ሴት ከያዘው ከእሷ ጋር ሊተኛ ይችላል ማለት ነው። ዘጠነኛ ምክንያት ከቤተሰቦቹ ጋር የተያያዘ ነው። ብዙዎቻችን ይህንን አናስተውሎም። አንዳንድ ወንዶች እናታቸው ምናልባት ከተለያዩ ወንዶች ወልዳ ሊሆን ይችላል፣ አባታቸው ከተለያዩ ሴቶች ወልዶ ሊሆን ይችላል። የእንደዚህ አይነት ታሪክ ሊኖራቸው ይችላል። በዚህ ምክንያት ቤተሰብ ውስጥ ያለው ካልቸር ወይም ባህል ምንም ላይ መስል ይችላል። ከሌላ ሴት መሄድ ወይም ከሌላ ወንድ መውለድ ብዙም ቦታ የማይሰጠው በመሆኑ እሱም ደግሞ አንቺን ካገባሽ በኋላ ወይም ከአንቺ ጋር ከሆነ ወደ ሌላ መሄድ ብዙም ቦታ ላይሰጠው ስለሚችል ያው ከአስተዳደጉ ወይም ከአካባቢው ጋር የመመሳሰል ነገር ሊኖር ይችላል። ሌላው እውነት ያልሆነን ነገር መጠበቅ ነው። ብዙ ወንዶች በወጣትነት እድሜያቸው 18 19 አካባቢ ላይ በአይምሯቸው የሚስሏት ሴት ምናልባት መልአክ ልትሆን ትችላለች እና ወደ 30 ወደ 40 አካባቢ ሲጠጉ ያችን ሲስሏት የነበረችውን ሴት ሳያገኙ ሲቀሩና አብረሽው ያለች ሴት ደግሞ የምታደርጊያቸው ነገሮች ዛሬ ላይ ግልጽ ያሉና እሱ ሲመኘው የነበረው ነገር ሳይሆን ሲቀር ወደ ሌላ ሴት ያንን ነገር ፍለጋ ይሄዳል ማለት ነው ምኞቱን። ሌላው ሁሌ የሚወነጀል ከሆነ አይወንጀል አይተች ማለት አይደለም፣ ነገር ግን ጥሩ ስራ ሰርቶ ጥሩ ስራ እንዳልሰራ ከሆነና የምተችው የምትወነጂው ከሆነና የማታምኝ ከሆነ ወደ ሌላ ሴት ይሄዳል። እንደዚህ ካለችኝማ ለምን እኔ አላደርገውም? የማታምነኝ ከሆነማ ምን ዋጋ አለው? ብታመንም ባልታመንም ብሎ ሊሄድ ይችላል ማለት ነው። ሌላው ስጋት ነው። አንዳንድ ወንዶች ምናልባት ከሚስቶቻቸው ወይም ከፍቅረኞቻቸው እድሜያቸው በጣም ከፍ ያለ ሊሆን ይችላል እና በዛም ምክንያት ኮንፊደንሱ ሉዝ ሊያደርግ ይችላል ማለት ነው። ከሌላ ወንድ ጋር ልትሄድ ትችላለች፣ ጓደኛዋ በእኔ ላይ እንደዚህ አይነት ወንጀል ሊሰራ ይችላል ብሎ ያስባል እና አንዳንድ በጣም ትልቅ የሆኑ ወንዶች ኮምፕሌክሳም ናቸው። ኢቨን ከቤት እንዳይወጡ ሚስቶቻቸው ወይም ፍቅረኞቻቸው ያደርጋሉ ማለት ነው። አንዳንዴ ደግሞ ወንድ ልጅ ደሃም ሲሆን ትታኝ ትሄዳለች በድህነቴ ምክንያት ገንዘብ ስለሌለኝ ወደ ተሻለ ወንድ ብሎ ሊያስብ ይችላል። በዚህ ምክንያት ቺት ያደርጋል ማለት ነው። ከትምህርት ጋር የተያያዘም ምናልባት አንቺ የምታገኛቸው ወንዶች በጣም የተማሩና በትምህርቱም ገፋ ያደርጉ ከሆነና እሱ ደግሞ ያልተማረ ከሆነ ፋራ አድርጋኝ ያልተማረ አድርጋኝ ትሄዳለች ብሎ ሊያስብ ይችላል እና በዚህ ምክንያት ቺት ሊያደርግ ይችላል። ከቁንጅና ጋር በተያያዘ መልክ ከሌለው፣ በእርግጥ መልክ ያው እንደየሰው አስተሳሰብ ሊሆን ይችላል፣ ነገር ግን ቆንጆ አይደለሁም ብሎ የሚያስብና በራሱ ላይ የማይተማመን ከሆነ ወደ ሌላ ሴት ይሄዳል። የሚሄድበት ምክንያትም ደግሞ
እውቅና ለማግኘት ከሌሎች ሴቶች ማለት ነው። ሌላው ራስ ወዳድነት ነው። በቃ እሱ ራሱን ብቻ የሚወድ ራሱን ብቻ የሚያይ ያንቺን ስሜት የማይመለከት መሆኑን እንመለከታለን። እነዚህ እንግዲህ ዋና ወንድ ልጅ የሚያስባቸው ምክንያቶች ናቸው። በሌላ ቪዲዮ ደግሞ እንዴት ነው ወንዶች ወደ ሌላ ሴት ሲሄዱ ራሳቸውን የሚያታልሉት ወይም ደግሞ ራሳቸውን ምንም እንዳደለ አርገው የሚያስቡት የሚለውን ይዤላችሁ ቀርባለሁ። ስላዳመጣችሁኝ አመሰግናለሁ። ሐሳብ ስጡ፣ እንማርበታለን። መልካም ጊዜ።